የጀርባህን ሰንበር ሳስታውስ የመዳፍክን ችንካሩን ሳስብ ይሄ ምን አይነት ደግነት ነው? ጌታ ፍቅር የተለየ ነው። ይሄ ምን አይነት ደግነት ነው? ጌታ ፍቅር የተለየ ነው። የጀርባህን ሰንበር ሳስታውስ የመዳፍክን ችንካሩን ሳስብ ይሄ ምን አይነት ደግነት ነው? ጌታ ፍቅር የተለየ ነው። ይሄ ምን አይነት ደግነት ነው? ጌታ ፍቅር የተለየ ነው። ማን ይወዳል ኃጢአተኛን? ማን ያፈቅራል በደለኛን? ቆሽሸሃል ያላልከኝ ልጄ ብለህ ያከፍከኝ የኔ ነበር ስቃይ መከራው የኔ ነበር አንተ ያየኸው ሕይወትን በሞት ለወጥከኝና ከቀንበር ወጣው ነፃውኩና የጀርባህን ሰንበር ሳስታውስ የመዳፍክን ችንካሩን ሳስብ ይሄ ምን አይነት ደግነት ነው? ጌታ ፍቅር የተለየ ነው። ይሄ ምን አይነት ደግነት ነው? ጌታ ፍቅር የተለየ ነው። ሲያንገላቶ ሲገፉ በቁልቁለት ሲያዳፉ ዝምታ ነው ያስገረመኝ ትዕግስት ነው ያስደነቀኝ የኔ ነበር ስቃይ መከራው የኔ ነበር አንተ ያየኸው ሕይወትን በሞት ለወጥከኝና ከቀንበር ወጣው ነፃውኩና የጀርባህን ሰንበር ሳስታውስ
የመዳፍ ግን ችንካሩን ሳስበው ይሄ ምን አይነት ደግነት ነው? ጌታዬ ፍቅር የተለየ ነው። ይሄ ምን አይነት ደግነት ነው? ጌታዬ ፍቅር የተለየ ነው። አይደለም ወንጀለኛ ቅዱስ እንጂ እውነተኛ፣ ቢያቀርቡህም ከሸንጎ ፊት የለብህም አንድም ጥፋት። የኔ ነበር ስቃይ መከራው፣ የኔ ነበር አንተ ያየኸው። ሕይወትን በሞት ለወጥከኝና ከቀንበር ወጣው ነፃውኩና የጀርባህን ሰንበር ሳስታውስ የመዳፍ ግን ችንካሩን ሳስበው ይሄ ምን አይነት ደግነት ነው? ጌታዬ ፍቅር የተለየ ነው። ይሄ ምን አይነት ደግነት ነው? ጌታዬ ፍቅር የተለየ ነው። ልታድነኝ ተጠምተሃል፣ ልታከብረኝ ዝቅ ብለሃል። ለውለታ ቃል አጣሁኝ፣ ቀኔ አይገልጸው ለሆንክልኝ። የኔ ነበር ስቃይ መከራው፣ የኔ ነበር አንተ ያየኸው። ሕይወትን በሞት ለወጥከኝና ከቀንበር ወጣው ነፃውኩና የጀርባህን ሰንበር ሳስታውስ የመዳፍ ግን ችንካሩን ሳስበው ይሄ ምን አይነት ደግነት ነው? ጌታዬ ፍቅር የተለየ ነው። ይሄ ምን አይነት ደግነት ነው? ጌታዬ ፍቅር የተለየ ነው።